ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ለታዊ ዜና ነው። ለተቀዳሜ መጋቢት 25 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ፓርላማው በዜጎች ላይ የሚፈጸመውን ማንነትን መሰረት ያደረጉ ጥቃቶችን የሚያጣራ ገለልተኛ ኮሚሽን እንዲያቋቁምና ወጣቱን ለህዝብ ተወካዮች እንዲያሳውቅ ዛሬ አምስት ተቃዋሚ ፓርቲዎች በጋራ ባወጡት መግለጫ ጠይቀዋል። የፌደራሉና ክልል መንግስታት ችግሩን በዘላቂነት ለመፍታት በቁርጠኝነት እንዲንቀሳቀሱና በሰብአዊ መብት ጥሰቶች የተሳተፉና ኃላፊነታቸውን ያልተወጡ የመንግስት ኃላፊዎች በአስቸኳይ ተጠያቂ እንዲሆኑ ፓርቲዎቹ ጠይቀዋል። መግለጫውን ያወጡት አብን፣ ኢዜማ፣ ባልደራስ፣ እናት ፓርቲና የትግራይ ዲሞክራሲያዊ ፓርቲ በተለይ በኦሮሚያ ክልል ምራብ ወለጋ ዞንና በቤንሻንጉል ጉሙዝ ክልል መተከል ዞን በአማራ ብሔር ተወላጆችና መጤ ተብለው በተፈረጁ ሌሎች ዜጎች ላይ የሚፈጸሙ ጥቃቶችን ፓርቲዎቹ አውግዘዋል። በሀገሪቱ የሚደርሱ የሰብአዊ መብት ጥሰቶች ድግግሞሽነትና በግላጭ መካሄዳቸው መንግስት ህጋዊ ኃላፊነቱን እንዳልተወጣ ያሳያሉ ሲሉ የኢትዮጵያ ሰብአዊ መብቶች ካውንስል ዛሬ በድረገጹ ባሰራጨው መግለጫ አውግሷል። መንግስት በሰላማዊ ሰዎች ላይ ጥቃት በሚፈጽሙ ታጣቂ ቡድኖች ላይ የማያዳግም ፈጣን እርምጃ እንዲወስድ ካውንስሉ ጠይቋል። የሰብአዊ መብት ድርጅቶች በመላው ሀገሪቱ ተዘዋውረው የመብት ጥሰቶችን እንዲያጣሩ ሁኔታዎች እንዲመቻቹላቸውም መግለጫው አሳስቧል። ካውንስሉ በሀገሪቱ በቅርብ የተፈጸሙ ግድያዎችንና የሰብአዊ መብት ጥሰቶችን የዘረዘረ ሲሆን ላብነትም ከመጋቢት 10 ጀምሮ የኦነግ ሸኔ ታጣቂዎች በሰሜን ሸዋ ዞን አጣዬ ከተማ ብቻ 46 ሰዎችን እንደገደሉ አረጋግጫለሁ ብሏል። የአውሮፓ ህብረት ልዑክ ፔካ ሃቪስቶ ስለ ትግራይ ግጭት ለመመርመር ወደ ሳውዲ አረቢያና ኢሚሬትስ መጓዛቸውን ህብረቱ ባሰራጨው መግለጫ አስታውቋል። ሃቪስቶ ከዚያም ወደ ኢትዮጵያ በማቅናት ከባለስልጣናት ጋር በሚያደርጉት ውይይት ተፋላሚ ወገኖች ግጭት እንዲያቆሙ፣ ለዓለም አቀፍ የጦርነት ህግጋት ተገዥ እንዲሆኑ፣ የሰብአዊ መብት አጣሪ ቡድኖች እንዲገቡ፣ ሰብአዊ እርዳታ እንዲስፋፋና የኤርትራ ወታደሮች እንዲወጡ ይጠይቃሉ ብሏል መግለጫው። ልዑኩ ከተልኳቸው ሲመለሱ ተልኳቸውን በማስመልከት ለአውሮፓ ህብረት ውጭ ጉዳይ ሚኒስትሮች ሪፖርት እንደሚያቀርቡም መግለጫው ጠቅሷል። በኢትዮጵያ እየተባባሰ የመጣው የብሔር ውጥረት እንዳሳሰባቸው በቅርቡ ከኢትዮጵያ የተመለሱት የፕሬዝዳንት ጆ ባይደን መልእክተኛ ሴናተር ክሪስ ኩንስ በትዊተር ገጻቸው አስታውቀዋል። ሰሞኑን በኦሮሚያና ቤንሻንጉል ጉሙዝ ክልሎች በሰላማዊ ሰዎች ላይ የተፈጸመውን ግድያ ጨምሮ በሀገሪቱ እየጨመሩ የመጡት ግድያዎችና የመብት ጥሰቶች አሳሳቢ እንደሆኑ ኩንስ አክለው ገልጠዋል። ዛሬ 337 ኢትዮጵያውያን ፍልሰተኞች ወደ ሀገራቸው እንደተመለሱ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ዘግቧል። መንግስት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን ፍልሰተኞችና ሌሎች ዜጎች ከዓለም አቀፍ ተቋማት ጋር በመተባበር በየሳምንቱ መመለስ ከጀመረ ሳምንታት አስቆጥሯል። የሶማሊያ ፖለቲከኞች ሀገሪቱ የገጠማትን የምርጫ ቀውስ ለመፍታት ዛሬ በሞቃዲሾ ስብሰባ መቀመጣቸውን የሀገሪቱ ዜና ምንጮች ዘግበዋል። የሀገሪቱ ምርጫ ማካሄጃ ቀነ ገደብ ባለፈው ጥር ወር ከተጠናቀቀ ወዲህ ለረጅም ጊዜ ሳይሳካ የቆየ ውይይት እንዲጀመር ያግባቡት ዓለም አቀፍ አጋር ሀገራት ናቸው። በውይይቱ ላይ የፑንትላንድና ጁባላንድ ራስ ገዝ መሪዎችን ጨምሮ ሁሉም የፌደራሉ ክልሎች መሪዎች እንዲሁም የሀገሪቱ ፕሬዝዳንት መሐመድ ፎርማጆ ተገኝተዋል። ፖለቲከኞቹ ለቀጣዩ ድርድር ዛሬ አጀንዳዎችን ይቀርጻሉ ተብሎ ይጠበቃል። አርማጮች፣ የዋዜማ ለቸኮለ ለታዊ ዜናዎች እስካሁኖቹ ነበሩ። ዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ያገኛቸዋል። ዜናዎቹ ጋር